እኔ አላምን በጣም ይገርማል ምን አይገርማል ይሁንሽ ቆራጣ ብጣሽም ነገር እኮ ነው ታይ ይቀናሽ እንዴ እኔ ሷራን የሚቀና ወይኔ ሀውዬ ብታያት እኮ ይሁንሽ ቆራጣ ለፍላፊ ቱሪና ፋያን ጠየቋት ምትለፈልፍ እኮ ነው ሳሪ መቼም ያሰብሽውን አልተናገርሻትም ማለት አይ በስነ ስርዓት ነው ያናገርኳት መሬት ላይ መቀመጥሽ ካልቀረ ለምን በሩ ጋር ሄድሽ አትቀመጭ? አይ እናት አለ ከጋሽ እየጠግ ነው እንጂ ወጉ ሳሪና ሳሪና በእውነት ስላገኘሁሽ በጣም ደስ ብሎኛል ሳሪና እሺ ወር ባይ ጎ ሳሪና የት ነው ግን አመረብ ከሳ ወፈርሽ ጠቆርሽ ቀላሽ በለጠብሽ ሳሪና ايش زياد وزيس قطاو سارينا بقونا تامرو بشان شكا قول لي عقين يا حجا على فاطم ارا بسو درو يترون اون كناتي قيو سلطمال فيدي ماين كوبول ماين فرويند يتشن وب قبل لما نيات بزو مسوات النكف يالو يا هاجري باهل مي فقدون كله فالالو شماغلو تشولو ወደዱኛ እና ይቆየ የሚል የማረክ ስም ሰጥቶኝ ነው ሳኒ አገባት አይደለም እንደ ብርጥዬ ማይነስ ዩሰ አሬ ምን ደን ገጠር ብዙ ቆየህ እንዴ የእውነት የቆየ ሆነ እኮ ነው የመጣው ዳንቆ ሳሪ ዳንቆ ታዲያ ምን ከራ ዘለቀህ የቆየ ናጉት እዚህ ለብርጥዬ ኮንዶሚኒየም ለከራ ይላት መጥቼ እንግዲህ ፕሮሰሳውን ጨርሼ ስፖስዳት መታርፈበት ቦታ ያስፈልጋታል አሮም እንደ ልክ እንደ ሳሪ ነው ለብርጥዬ ዳኒ ግን እንደዚህ ባንዴ ረሳኸኝ ማለት ነው ብሩች እንዴት እንደናፈቀኝ አንተ ግን አልናፈቀኝ አልዘነጋውሽም ግን ብርጥዬ ለማግኘት ብዙ ፈተና ስላየው ብዙ መከራ ماشي بلالكو كزي بوحنا بمبلاونا بمتطوس مدانيت انتتجمر يالفلك اني كل انتم بيجي نو سونتين يتنكروا على فلك تلانتنا مبرر يشاركو يالتسنتو ينب يما تشلو ماسب يزوتر سرانا كن مقاري من تسمى يتسمى يمن مسالش براسي يفكار سوس جيزي ودك يلشان بودك بتجيزي ولو على يوم بني فكر استي ام استي تسمع مالي ايون كن يا مبر مكرون ادرك لنقرو يتايم نجي يبرر كيونال او كتربيزو ري لمزلل يموكركو اندنبر ياوكوت تربيزو هي چاما قرزيزو طوات سلاغنيوت مدان يتجمرش بتالاد اتركم بلانك تشوست اوبزرفيونال او مان اتلانتناون يمبرر مكراسكا منو نو ينكلف ديسوردر علبت ዛሬ ደሞ አምሮብሻል መስራ ቤት ስብሰባ ስለሌለኝ ነው ለማንኛውም ዘግታል ይስራ ሰዓት ደርሷል አሁን መሄድ አለብኝ ካዮሽ ይበቃኛል ሚሽኒን ፕሮክላሜሽን ላይ ነኝ ሚሽኒን ፕሮግረስ ዝም ብለተኛ ሄሎ ቹቹ ፋይሉን ኮፒ አድርጌ እየተመለስኩ ነው ብቻ ይባል ቁጥሩ እየለፈለፉ ሲያደርቁን ከቆዩ በኋላ ቤቢሻ መጣ። ቤቢሻ ቤቢሻ ብለሽ ከጠራሽው ካንቺ ዋሰ የሰይጣናዊ ሐሳብ አንጥቷል ማለት ነው። አንቁሩት ትበልሽ። አጭካኒ አሁን ሊሞቅ የሚፈለው ትዳሩን ልታተራምሱለት ነው አይደል? እኔ አላውልም ዳኒ ተብላ ቁጥሩን ተሰናውነ ነው ወጥ ልጅ ምን ሆነ እንዴ እኔ ትሪያላ አላፈኩ
ايشول دي وانا استي تاوقات على بيتين فاوقا بيبي እሺ አንበሳው እዚህ አንድ ሰው ዳውት አርገ ስጣፋትን ሻይደብር ደብል ይገባል ከምን የገጠር ምስት ለማግባ ከበረጋ ሲታገል ከርሞ እንኳን ያስጫነው ሊገባው የሚያወርደው ነው አይደል ዋዳይነ ከቢውዘ ቴዲ ምን ማለት ነው አልገባኝ አይ ወዲ ነው ዳን ሁለት ሆኛለሁ አዎ አንተ ካጫወትካት በኋላ ሁለት ሆነ አርግዣለሁ ነው እምቲ አዎ አንተስ ለጦክ የሚቀየር ነገር የለም የሚገርም ልጅ እሱ መሆኑን ስነነግረው ቱጋይል መሰለሽ ወይ ባጨው ነው የሚገርመኝ የሚፈራ ያለ መስሎት ይሆናል ታዲያ ልጅ መሆኑን አመነ እና አሁን ያረገዘችው የኔ ልጅ ነው አዎ ያንተ ልጅ ነው ያረገዘችው ነው የምትለው አዎ ያንተ ልጅ ሳሪና እና የልጅ አባት ልታረጊ ብርቱ የሰማሽ እንኳን ደስ ያለሽ የልጅ አባት ሆኜልሻለሁ አረ አንቱ ሰማሻችሁ አይደል እንዴ? ሳሪና በእውነት በጣም ደስ የሚል ዜና ነው። ቤቢ ቴዲ ኑ ቀፉኝ እንጂ ኑ ቀፉኝ እንጂ ቀፉኝ እንጂ እሺ ቢል ማይነ ዘውከ እርግጠኛ ነህ በጣም ደስ የሚል ዜና ነው? አዎ ዳኒማት በጣም እድለኛ ሰው ነው። ደሙ ልጅ እንጂ ሎተሪ መሰለ እንዴ ድለኛ ነው የምትለው ሳሪና ለኔ ከሎተሪም በላይ ነው ሳሪና ስለዚህ ስለኔና ስለልጃችን በገንዘብ በኩል አንተ ታግዘናል ማዲ የካይነ ዞገ እኔ ከገንዘብ የተሻለ ሐሳብ አለኝ እንጋባለን ምን ብርጥዬ እንዴት ነው እሷንም ማግብቻ ታብረን ብንኖር ምን ይመስልሻል የድፍረቱ ድፍረት ሚስቱን ፍቃድ አጠየቃት ኧረ እባክሽ ምን አለች ምን ትላለች እንደማንኛውም ቆፍጣና ኢትዮጵያ ልክልኩን ነገረችው ብርጥዬ እንዴት ነው እሷንም ማግብቻት አብረን ብንኖር ምን ይመስልሻል አራ ምን ገድቤን ጋሽዬ የርሶ ደስታ የኔም ደስታ ነው እዛኛቄ ከበርቱ ያያመሸሻ አምስት ሚስቶች አይደል እንዲያፈሩ እርሶ ደግሞ ጌታ ነው አንድ የገጠሪቱን አንድ የከተማይቱን አንድ ፈረንጅቱን ካልሆነም ደግሞ ቻይናይቱን ጨመር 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 አድርገው ቤቱን ሙሉ አድርገውት ብንኖር ሸጋ ነው እንጂ ጋሽዬ አይ ምርጥዬ ደሞ ምን ላርገሽ ነው ምን ላርገልሽ ምርጥዬ አረ ጋሽዬ ለኔማ ምን ያደርጉልኛል ባይሆን ለሳሪና ምን ታደርግላታለሽ ብለው ከሆነ ያው እኔ በቀየው ባህል ለከተማይቱ ለሳሪዬ ያው አጥሚቲቱን ገንፎይቱን ቂቤይቱን ደሞ አናቷ ላይ ያደረኩ ላም ነው ማሳከላት አይዞት ለምዷል ገና 3 ቶን ያለቅሱላት ሳሪና ብርጥዬ ምንድነው የሚያስለቅሳችሁ ምንድነው ሆዴን አጣባቡት እኔ ሴቶች ሲያለቅሱ ማየት ደስ አይለኝም እንዴ የሚያረግሽ የእርግዝና ሆርሞን መሰለኝ ምን ለኔ የሚያዝንልኝ የለም በቃ ይካል ማይረጋት ይወሰ ይሄ ደሞ የማስረገዙ ሆረር መስል ሆርሞን ከ ሆረር የሚያስገዳ ወይኔ ሳሪ እኔ ግን በጣም አዘንኩልሽ ጉሮሮሽ እስኪቀደድ እየሳቅሽ ታዘንኩልሽ ትንሽ አጣፈኝ ለማንኛውም ግራ ተጋብተን ስንላቀስ ማን ቢመጣ ጥሩ ነው የሳቅ ንጉሱ ነው ሌላ ማን ሊሆን ይችላል ምንድነው የሚያጋጫችሁ?
የንግድ ክልላይ ዞን ውስጥ ነን ብላችሁ ካሰባችሁ ተሳስታችኋል። አይ ጋሽ ምን ብርጣሉ ላሟ ናፍቋስ ታለቅስ ሳራ ምን ዳማራ ታላውቅ ቀይ መኪና መሰለኝ ዛሬ ደግሞ ይጀምራል። ዝም በል አንቺ ብረመጥመጥ አንቺ ብርፌንጣ ከዳንያ አናት ላይ ተነስተሽ የቆያ አናት ላይ ፍጥ ማለት አማርሽ ቤተሰቦችሽ ምን ቀን ነው ወለዱሽ? የደሞስ ቀን ሳይሆን አይቀርም። አንድ ለቅሶ በሰማ የሆነት የምታለቅሱበት ምክንያት ሰጣችኋለሁ። አንዲት ነገር በሰማ ሳሪና የተከበሩ ጋሽ ምንዳይ ለምንድን ነው ብር ፈንጣ ያለው? ብር ላይ መዝለል ስለምትወድ ነው። እውነቱን ነው። ሳራ ለገንዘብ ካላት ፍቅር ይልቅ ለሰው ብታካፍል ሙሉ አዲስ አበባን ህዝብ ታፈቅር ነበር። ይሄማ ደግም አይደል? ለገንዘብ ቢኖሩ ሰው ጠፋ ከቀብሩ አይደል እንደሚባል? ምናልሽ? እውልሽ ብርቴ ከሳሪ ጋር ብዙም ባትሳፈሽ ጥሩ ነው። በኋላ ሊፕስቲክ ታስጀምርሻለሽ። ከማታቂ ማርገዝንም ልትማሪ ትችያለሽ። እሱማ ደግ ነው እንጂ ጌትዬ። ያ አንድ 12ቱን ዱብ ዱብ ካደረኩ በኋላ ሀብታም ሆኜ ቁጭ። ቆይ ለምንድን ነው መሬት ላይ ተቀመጥሽ? ኧረ ባህላ ተቀም እንዴ? ከጋሽ እየጠግ ነው እንጂ ወግ ሞመንት ማን ምንድነው ያልከው? መሬት ላይ ለምን ተቀመጭ? ባዛስቱ ግራደ ግዛት መጀመሪያ ምንድነው ያልከው? ከማታቂው ማርገዝንም ልትማሪ ትችያለሽ። ሳሪና ምሰማው እውነት ነው? እውነት ከማን እንዳረገዝሽ አታውቂው? አረ በድንግሏ አረ ጋሽዬ ደፈርሽኝ አይበሉኝ። ከዚህ ኖረኛ ጋማ እንደ ሁለተኛ ሚስት ወርገው እንዲያገባት ፍቃድህን ሽሪዋለሁ። የጀርመን ጉዳይ እስከሚያልቅልኝ ድረስ እዛው አባቴ ቀይ ሄጄ እቆያለሁ። ከሽም ከቆ ጋማ እንደ ከተማ ተቀምጬ የሀገር መሳቂያ መሳለቂያ ከመሆነው አግብቶ ትቷት ሄደ ቢሉኝ ይሻለኛል። አንቺ እንዴው ጸሎትና ጸበል ያስፈልግሻል? ሳሪና ለሁለተኛ ጊዜ ጎዳሽኝ። ሳሪና ዋስ ማይነን ሄስ ገብረሆን ሳሪና ለሁለተኛ ጊዜ ጎዳሽኝ። አደማሽኝ ሳሪና። አረ ቆይ ብርጥያ መኪና እንዳበላሽ ብርጥያ ታብቂ ብርጥያ አረ መኪና እንዳበላሽ ልጅ ምን ሆነሃል? ከመቼ ጀምሮ ነው ቤቢ እውነትና ውሸት ማቀላቀል የጀመረው? እና ቦታ ቀለፋለሁ። ልጅ ምን ሆነሃል? ስንት ብር እንዳስመለጥከኝ ስለማላውቅ ምን ያህል መናደድ እንዳለብኝም አላውቅም። በጣም ተበላሽቻለሁ ማለት ነው።